ሰላም ጤና ስትልን ክብራትና ክብራን ተመልካቾቻችን ይህ ኦሮሚያ ሚዲያ ኔትወርክ ነው ዜናዎቻችን እናሰማቸዋለን ናሙስ አድማሱ ነኝ በፍንፍኔ ዙሪያ ኦሮሚያ ልዩ ዞን የሚገኙ የቦሌ አራብሳ ና የኮየ ፈጪ አርሶ አደሮች በአካባቢው ላይ የተገነቡ የጋሪያ መኖሪያ ቤቶችን የፍንፍኔ ከተማ አስተዳደር በእጣ ከፋፍላለው ማለቱ ተገቢ አይደለም አሉ የኮየ ፈጬ አርሶ አደር ለኦይምን እንደተናገሩት ለስድስት አመታት ያህል ሳያርሱ በመቆየታቸው የከፋ ችግር ውስጥ መቆየታቸውን ገልጸው አሁን የተሻለ ነገር እየጠበቅን አስተዳደሩ ይህን መወሰኑ ትክክል አይደለም ብለዋል ከአሁን ሰዓት ጀምረው መሬት አታርሱም ተባል ካረስን በኋላ ዘር ብቻ ነው ይቀረን እሺ በጉልበት እንዳናርሰው ፖሊስ አለ ደንብ አስከባሪ አለ መሬታችን ሳናርስ ማንም ሳይጠቀም የበሮቻችን ጉልበት ሁሉ ፈርሶ ተው ነው ምንም ድጋፍ የለም የስድስት አመት እርሻ ሳናርስ ስድስት አመት ቆይተናል እስከዛሬ እንኳን ይሄ ወረዳ ክፍለ ከተማ ማአከል ተጨቁኔ ነው ያለነው እዚህ ድረስ የቦሌ አራብሳ ነዋሪ በበኩላቸው ለከፍተኛ ችግር መጋለጣቸውንና ልጆቻቸውን እንኳ ማስተማር እንዳልቻሉ ተናግረዋል እርሻ ማሳ ተብሎ ሶስት ብር ከሰላሳ አምስት ሳንቲም እንደዚህ እየተሰጠ ቦሌ ለሚውስጥ ከአሁን በፊት መሬቶች እንደዚህ ተወስደውብን ነበር ከዛ አንስቼ እያለ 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 እስከ 18 ብር 50 ሳንቲም እያለ ወደ እኛ ጋር እስከ 29 ብር እየደረሰ የእርሻ ማሳችን በአጠቃላይ አካባቢ አረብሳ አስረክቧል ለሚማ ጨርሷል አረብሳም ቢሆን አሁን ጨርሶ በቃ የለውም እና ምንም አይነት እንቅስቃሴ የአረብሳ ህዝብ በቃ ዛሬ ያው በመኖርና በመሞት መካከል እንደሆነ ሞቱን እንደሚመኝ ይህን ሁሉ ተነጋግረን ነበር የልጎ ተራይ ድሮ ነበርን ማዳበሮቻችንን አራክፈን ድሮ እህል እናገባበት የተለያየ አይነት እህል ይገባበት የነበረውን አራክፈን አውጥተን ውጪ ማዳበራችንን እናሳይ ባዶ ባዶጃችንን የት ሁን ዜጋ አይደለንም ወይ ማለቃችን ነው ይሄንን ወቆልን በሌላ በኩል ደግሞ የአቃቂ ቃልቲ ክፍለ ከተማ የመንገስ ሰራተኞች ከክፍለ ከተማ አስተዳደሩ ጋር ውይይት ባደረጉበት ወቅት ከፍንፍኔ ከተማ አስተዳደር ውጪ የኦሮሞ አርሶ አደሮችን አፈናቅለው የተገነቡትን የጋራ መኖሪያ ቤቶች ቅሬታ እየቀረበባቸው በስመ እጥ ከፋፈል የተወሰነውን አውግዘዋል ሜጀር ጀነራል ክንፈዳኛውን ጨምሮ 11 ተጠርጣሪዎች የእምነት ክህደት ቃላቸውን ሰጡ ከዚህ ቀደም ከሪቨራ ኢንተርናሽናል ሆቴል ከኢምፔሪያል ና ፒቪሲ ፕሮፋይል ፋብሪካ ግዢ ጋር በተያያዘ ሁኔታ የክስ መቃወሚያቸውን አቅርበው ነበረ ተከሳሾቹም በዛሬው ችሎት ፍርድ ቤቱ ያቀረቡትን የክስ መቃወሚያ ያልተቀበለው ሲሆን ጉዳዩን በማስረጃ መስማት ሂደት ለመረዳት ያስችለው ዘንድ ተከሳሾቹ የእምነት ክህደት ቃላቸውን እንዲሰጡ አድርጓል በዚህ መሰረት ሜጀር ጀነራል ክንፈ ጨምሮ ሁሉም ተከሳዮች የወንጀል ድርጊቱን እንዳልፈጸሙና ጥፋተኛ እንዳልሆኑ ለችሎቱ አስረድተዋል አቃቢ ህግም በተከሳሾች እንደ ክሱ አቀራረብ የሚያ የሚያስረዱ የሰነድ ማስረጃዎች እንዲመረመሩና የምስክሮች ቃል እንዲሰማ ትእዛዝ እንዲሰጥለት ችሎቱን ጠይቋል ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት 15ተኛ ወንጀል ችሎትም ከመጋቤት 23 እስከ 30 ቀን 11 ዓ ም ድረስ የምስክሮችን ቃል ለመስማት ቀጠሮ ይዟል መረጃውን ከኢፈሪ ጠቅላይ አቃቤ ህግ ማኅበራዊ ገጽ አገኘል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ፈርማጆ ጋር ዛሬ በጽህፈት ቤታቸው የሁለትዮሽ ውይይት አካሂዱ ውይይቱ በአራት ዋና ዋና ጉዳዮች በተለይም በተፈረሙ ስምምነቶች መሰረት እየተካሄደ ነበር እነርሱም የቀጠናውን ሰላም ማጠናከር የኬንያና ሶማሊያን ግንኙነት ማጠናከር የጋራ ወደብ ልማትና ለአካባቢው ሰላም ከሶማሊላንድ አስተዳደር ጋር የሚኖረውን ግንኙነት ስለ ማጠናከር በሚሉ ርእስ ጉዳዮች ላይ ዙሪያ ተወያይተዋል ተመልካቾቻችን ዜናዎቻችን የስካሆኖቹ ነበሩ አብራችሁን ስለሆናችሁ እናመሰግናለን